ስሜ አብርሃም አሰፋ ይባላል የባህር ዳር ከተማ አስተዳደር ባህል ቱሪዝም ስፖርት መምሪያ ኃላፊ እንግዲህ ይሄ ታንጎልዱ ነው ጀርባ ትርኢት የጥልን በባህር ዳር አንዱ አካል ነው ዘንድሮ ለአራተኛ ጊዜ ነው እየተካሄደ ያለው ዘንድሮ ለአራተኛ ጊዜ ሲካሄድ በርካታ ታውረዶችን አሳልፈናል እንግዲህ አላማችን የጥርን በተለያዩ ሁነቶች በአንድ ቀን አንድ ሁነት በሚል በእያንዳንዱ ሁነት የተለያዩ ሁነቶችን ታሳቢ ያደረገ ፕሮግራም ነውና መነሻው ዋናው መሰረቱ የጀልባ ትርኢቱ እና የታንኳ ውድድሩ ቢሆንም በዚህ ነው እና እንደ መነሻ የወሰድነው ይሄን ያለው ነገር በአጠቃላይ ግን የትልቁ የፕሮጀክቱ አላማ ከአዲስ አመት እስከ ጥምቀት የሚል ነው ይሄኛው በርግጥ እንደ ከተማ አስተዳደር የኛ እንደሆነ አይችልም የቤት ስራው ሊወስዱ የሚችሉት የክልሉ መንግስትና የፌደራል መንግስት ነው የሚሆነው ምንድነው አላማችን ከአዲስ አመት እስከ ጥምቀት ስንል ከሌላ ሀገር ከውጭ የሚመጣ ሰው የኢትዮጵያን አዲስ አመት ላክብር ይታወቃል የነጮቹ ጃንዋሪ ላይ የኛ መስከረም ላይ ነውና ሴፕቴምበር 11 አዲስ አመት ኢትዮጵያ ላይ አለ ብለው መስከረም አቆጣጣሽ ለማክበር ተመጡ በኋላ ከ15 ከ16 ቀን በኋላ የመስቀል በዓል እንደሚከበር ብንነግራቸው ቀጥሎ የሃይማኖታዊ በዓላት በሙሉ የግሸን ደብረ ከርቤ የአክሱም ጽዮን እንዲሁም የገና በዓል የጥምቀት በዓል በጎንደር የገና በዓል በላሊበላ ይሄንን ሁሉ እየነገርናቸው ብናቆያቸውና ሌሎች የተፈጥሮ ሀብቶቻችን እየጎበኙ ቢቆዩ መጨረሻ ላይ ከጥምቀት በኋላ ባህር ዳር ላይ በልዩ ልዩ ባህላዊና ስፖርታዊ ውድድሮች የኪነጥበብ ዝግጅቶች 30ውን ጥር ላይ ያለውን 30 ቀን ባህር ዳር ላይ ሊያሳልፉ የሚችሉበትን ሁኔታ መፍጠር ነውና አላማው አድርጎ የተነሳው እንግዲህ ባለድርሻ አካላት ሁሉ ሊያግዙን አብረው እንዲሰሩ ይገባል የሚል ሀሳብ አለ። እስኪ ወደ ዛሬው እንምጣና ዛሬ ጀርባ ውድድሩ አላማ ምንድን ነው? እስኪ ምንድን እንዳለው እስኪ በደንብ ተፈጠረ። ኦኬ እንግዲህ የዛሬው ውድድር የታንኳ ውድድርና የጀልባ ትርኢት ነው። ይህንን ዝግጅት ያደረግነው ጣና አንድ የተፈጥሮ ሀብት ነው። ታንኳ ባህላዊ የሆነ ነባር የውሃ ላይ የትራንስፖርት አገልግሎት የሚሰጥ የኛ ብቻ የሆነ ሀብታችን ነው። ስለዚህ የራሳችን የሆኑ የቱሪዝም ሀብቶችን ተጠቅመን የቱሪስቱን ረጅም ጊዜ እየተዝናና ሊቆይ የሚችልበትን ሁኔታ መፍጠር ነው። እንግዲህ ለጥምቀት በርካታ ቱሪስት ወደ ጎንደር ይመጣል። በተመሳሳይ ለገና በዓል ደግሞ ገናን ለማክበር በርካታ ቱሪስት የውጭም የሀገር ውስጥ ላሊበላ ይሄዳል። ይሄ ቱሪስት ለምንድን ነው በቀጥታ የላሊበላንና የጥምቀት በዓል እንዳከበረው ወደ አገሩ የሚመለሰው? እንደዛ ከሚሆን ለምን ባህር ዳር ላይ ተጨማሪ ልዩ ልዩ ሁነቶችን በማዘጋጀት ረጅም ጊዜ እንዲቆይ የማድረጉን ስራ እንሰራም? እንግዲህ በውስጡ በተለያዩ ምክንያቶች አልተሳካም እንጂ የቅድም እንዳልኩት የሙዚቃ ኮንሰርቶች አሉ፣ ስፖርታዊ ውድድሮች አሉ፣ የኪነጥበብ ዝግጅቶች አሉ፣ የቱሪዝም ፓናል በጣም ደረጃውን የጠበቀ በስፋትና በጥልቀት የሚካሄድ የቱሪዝም ፓናል ይታሰባል። የከተማ ላይ የጎዳና ላይ ጽዳት አለ። እነዚህን ሁሉ አካቶ ይህንን ውድድር ሳቢና ማራኪ ለማድረግና የቱሪስቱን የቆይታ ጊዜ ለማራዘም ወይም ደግሞ ረጅም ጊዜ እንዲቆይ ያመጣውን ሀብት ተገቢውን አገልግሎት እየሰጡ ገንዘቡን የመጠቀም ወይም ደግሞ ለሀገር ጥቅም አገልግሎት እንዲውል የማድረጉን ስራ ለመስራት ታስቦ የተዘጋጀ ነውና እንዳያችሁት ከአመት አመት እያደገ እየተሻሻለን የመጣው ተሳታፊው ቁጥሩ እየጨመረ ነው። ለምሳሌ ከዚህ ቀደም የነበረው በ20 ምናምን ነበረው 2010 ላይ ስንጀምር ያደረግነው ዘንድሮ ወደ 55 አካባቢ የታንኳ ተወዳዳሪ እሱም ቢሆን ቁጥሩን ገድበነው ከዚህ በላይ ለመወዳደር ለመሳተፍ ከፍተኛ ፍላጎት አለውና ከዚህ በተጨማሪ ተመልካቹም እንዳያችሁት ነው ከተማው ሰው በብዛት መጥቶ ይሄንን ውድድር ተመልክቷል። እንግዲህ ዛሬ ብቻ የሚቆም ከዚህ በኋላ ምንድነው የሚሆነው ተስፋ አደርጋለሁ በየወሩም ይሁን በየሁለት ወሩ በዚህ መንገድ አብሮን የሚሰሩ ድርጅቶች ካሉ ውድድሩን የማድረግና ከታንኳ ቀዛፊዎች ውጪ የከተማው ማህበረሰብ መጥቶ ታንኳ መቅዘፍ እንዲለማመድና እንዲወዳደርም የማድረጉ ሀሳብ ፍላጎት አለና በዚህ መንገድ ነው እያደረግን ያለነው። የኮሮና ቫይረስ ባለም አቀፍ ደረጃ አጠቃላይ የሆነ ጉዳት እያደረሰ ነው። እኛም የዚህ ሰለባ ነን። እንደ ሀገር አሁን ላይ ምንም አይነት የቱሪስት እንቅስቃሴ የለም። ቢኖር መልካም ነበረ። የሆነ ሆኖ ግን በቀጣይ አመት ተስፋ እናደርጋለን ከዚህ በሽታ ዓለም አገግሞ የነበረው የሰው እንቅስቃሴ ወደ ነበረበት ተመልሶ ወደ ሀገራችን የሚመጣው ቱሪስት ይኖራል ብለን እንጠብቃለንና
ያኔ በመላው ዓለም ያለ የኛ የከተማችን ተወላጆች የክልላችን ተወላጆችና መላው የኢትዮጵያ ህዝብ እንዲሁም ባለም አቀፍ ደረጃ ያሉ ማንኛውም ቱሪስት መጥቶ ይሄንን ትሬ እንዲሳተፍ እንዲመለከት እንዲዝናና መጋበዝ እንፈልጋለን አመሰግናለሁ አንተ ማነህ?